የተከበራችሁ አባቶች፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ ምዕመናን፣ እግዚአብሔር ወደ እግዚአብሔር ስሙላችሁ። እንደምን አላችሁ? አሜን። በሀብት ስቦ በረድኤት አቅርቦ ምስጋና መሰብሰቡ እዚህ ቅዱስ ቦታ ነው። ላለው ይሰጡታል፣ ይጨርሱለታል። የሌለው ግን ያው ያለው ወሰድበታል። አምላካችን እግዚአብሔር ቸር መሐሪ ነው፣ ቅዱስ ነው። ስቡ ርኩት ይባላል። ቅድመ ዓለም የነበረ ነው፣ ዓለም የፈጠረ ነው፣ ሰው ከሁሉ በላይ ያከበረ ነው። አሁን ሰውን ለማዳን ቃሉ እንድንማር የፈቀደው ከቸርነቱ የተነሳ ነው። ቃሉ ሕይወት ነው፣ መንፈስም ነው። ስጋ አይደለም፣ ምድራዊም አይደለም፣ ሰማያዊ ነው። አሁን የተሰበሰብንለት ቃል ሰማያዊ ነው። ስለዚህ ሰሚዎቹ ምን ሊሆን ይገባል ማለት ነው? ሰማያውያን ሊሆን ይገባል ማለት ነው። ቃሉ መንፈስ ነው፣ ሰሚዎቹ ምን ሊሆን ይገባል? መንፈሳውያን። ቃሉ የእግዚአብሔር ነው፣ እኔ ሰሚዎቹ የእግዚአብሔር ሊሆን ይገባል ማለት ነው። እና ተናጋሪው የተናገረው በሰው ልቡና ሚሰም እግዚአብሔር ሊሆን የሚገባዋል። ሰሚዎቹም የሰሙት በውስጣቸው ሊያድርና ሊለወጡ እግዚአብሔር ሊለም ይገባል። የፓርላማ ስብሰባ አይደለም፣ የምድራውያን ነገስታት ወግና ስርዓት የምንሰማበት አደባባይ አይደለም። በዚህ ያመነ ሰው ደግሞ ልቡን ለእግዚአብሔር ሰጥቶ ቁጭ ይልና የሚሰማውን ቃል ልክ የተጠማች በውት ነፍስ ውሃን ለመጠጣት እንደምትቸኩል እግዚአብሔር ቃል ለመስማት መቸኩል ከመምህራን አንደበት እስኪወጣ ድረስ ሳይቀር የሚቸኩል አይሆ ያስፈልጋል። ይህ ከሆነ የተጠማች ነፍስ ተረካለች ማለት ነው። አለበለዚያ ግን ለያት መምህራን መጥተው ነበር፣ እንዲህ ብለው ነበር፣ እንዲህ ይባል ለወሬ ብቻ ከሆነ ግን አንድ ነው። የሰሙ ብዙ ናቸው፣ የሚድኑ ጥቂቶች ናቸው። የሚማሩ ብዙዎች ናቸው፣ የሚድኑ ጥቂቶች ናቸው። ይሄ ታስፈኛ መስላ ነበር። ሰማቸው ተወዳጆች ሆይ እግዚአብሔር ህይወት የሆነ ቃልን በእኛ አንደበት አስተማረ። በእኛ አንደበት በራሱ ባህርያዊ እግዚአብሔራዊ በሆነ ንግግር ቢያስተላልፍ ማንሰማው በእኛ አንደበት አስተምሮናልና እሱን ነው አሁን የምንማር። በእኛ አንደበት ያስተማሩ ማለት ነው። ነጻ ስጋዬ የተነሰወረፋ ነው እንዳለ ማለት ነው። ይባ አንሳሩ የእኔ ስጋ የተዋሃዱ ሲያስተምር እንድሰማው ነው ብሏል። የእኛ ስጋ የተዋሃዱ ሲያስተምረን እንድንሰማው ስለሆነ ማለት ነው። እሱን በታሳቢ ማድረግ ያለብን ምሳጣዊ አጭር ጸሎት ያስፈልገዋል። ጉባኤ ላይ ይቀማሰ ስንታረቅ ነው። ቃሉ መነሻችን እንዲህ ነው የሚለው፣ ላለው ይሰጡታል፣ ይጨምርለታል፣ የሌለው ግን ያው ያለው ይወሰድበታል። ይህ ብዙ ጊዜ እንሰማለን፣ አንበነዋል፣ ሰምተማለ። እስኪ ምን ማለት ነው? ላለው ይሰጡታል፣ ይጨምርለታል፣ የሌለው ደግሞ ያው ያለው ይወሰድበታል። ትንሽ ቢኖረው ያለው ይወሰድበታል። የሌለው ላለው ነው የሚሰጠው ይላል። ምን ማለት ነው? ፎቅ ላለው ሌላ ፎቅ፣ መኪና ላለው ሌላ መኪና ማለት ነው። ምን ማለት ነው? ላለው ይሰጡታል፣ ይጨምርለታል፣ ይበጥረለትናል ይላል። የሌለው ግን ያለው ይወሰድበታል። ይህን ቃል በብዙ አንቀጽ ማግኘት እንችላለን። በማቴዎስ ወንጌል ምዕራፍ 25 ቁጥር 29 ላይ ያለውን እንደመነሻ ምናረገው በማቴዎስ 13 12 ላይ ተጽፏል። ማርቆስ 4 ተጽፏል። ሉቃስ 8 ተጽፏል። ይሄው ቃል እንዲሁም ሉቃስ 19 ተጽፏል። በተደጋጋሚ ነው ያስተማረው አምላካችን መድኃኒታችን ክርስቶስ። የሰው ልጅ እንዲድን የሚወድ ሁሉም ሰው ወደ እሱ ሊቀርብ የሚወድ አምላካችን ሰው ሆኖ ሲያስተምር በጣም ትኩረት ሊሰጡ የሚገቡ ቃላት ደጋግሞ ደጋግሞ ነው። ስለዚህ ይሄ በጣም አስፈላጊ የበለጠ የሰው ልጆች ሊረዱት የሚገባ ስለነበር ደጋግሞ ማስቀመጠኛ ላለው ይሰጡታል፣
መጀመሪያ የተፈጠረው ነገር አይቶ ተጠቅሞ አገናዝሮ ክፉ ከደጉ ለይቶ ለሚያምና ለሚመራና እውነትን ከሐሰት ለይቶ ለሚኖር እምነትን ከክህደት ከኑፋቄ ለይቶ ለሚኖር ንጽህናን ከርኩስ ለይቶ ለሚኖር ሰው በተፈጥሯዊ አይቶ የተስተካከለ ሰው ካለ መንፈሳዊ አይቶ ይጨመርለታል ላለው ምን ላለው አይምሮ ጠባይ ላለው አይምሮ ጠባይ ለተስተካከለለት ያንን ጠብቆ ለተገኘው ወጣት አዛውንት ሽማግሌ ለዚህ ሁሉ ይጨመርለታል። ምን መንፈሳዊ እውቀት ይጨመርለታል። አስተውሉ። ሁሉ አዋቂ ነኝ የሚልበት ዘመን ስለሆነ ኦርቶዶክሳዊ እውቀት መንፈሳዊ እውቀት ምን እንደሆነ ለይቶ ለማወቅ አይምሮ ጠባይ መጠቀም ያስፈልጋል። ስለዚህ አይምሮ ጠባይ ማለት እግዚአብሔር ሲፈጥር መጀመሪያ ለሰው የተሰጠው እውቀት ነው። ማንም ሰው አዋቂ ሲፈጠር ይህንን ማሳደግ የእሱ ነው። ከአይምሮ ጠባይ የሚሰጥ እውቀት አይምሮ ጠባይ ይባላል። አይምሮ ጠባይ ተፈጥሯዊ አይምሮ እግዚአብሔር ለሰው የሰጠው በእንስሳት የሌለ በአራዊት የሌለ በአዕዋፍ የሌለ በእጽዋት የሌለ በሰው ላይ ያለ ተፈጥሯዊ አይምሮ እውቀት እውቀት ይህ ሃይማኖት ያለ ልጅ አይጠይቅም። ማንኛውም ሰው የሚሰጠው ማንኛውም ሰው ይሄ አይምሮ ጠባይ ተሰጥቶታል። በኋላ ግን ካለመጠቀሙ የተነሳ ግን ይነሳዋል። አሰቡ፣ ይነሳዋል። በተሰጠው አይምሮ ያልተጠቀመ ሰው የአይምሮ ይነሳውና እንስሳ ይሆናል። ተመልከተው። አሁን ይህን ዘመን ስታሰሩ እንስሳ ወረዳ ወይ ሳይወጣ ይሻታገባታል እናደራቸው ትገበግቦ ከዚህ ላይ እንደግኛቸው ባስፋል። ስለዚህ የተሰጠው አይምሮ ካልተጠቀመ ጥበቡን እውቀቱን የተፈጠረለትን ማስተዋል ሳይጠቀም ለቀረ ምን ሆናል? ይወሰድበታል። አስተው ይወሰድበትና ምን ሆናል ማለት ነው? ባዶ ባዶ ከዛ የመጣው ሁሉ ምንጭ ነው። ያ ያን አልተጠቀመ የተፈጠረለትን አልተጠቀመ። ስለዚህ አይምሮ ጠባይ ማለት ከሃይማኖት በፊት በተፈጥሮ ለሱ የተሰጠ ሃይማኖት በአይምሮ የሚኖረው ነው። ይህንም ቅዱስ ማሪሳት እንዲህ ገልጾታል። አይምሮ ስለሀልክኔ ፍና ቦ አይምሮ ዘይቀድማ ከሃይማኖት ከሃይማኖት የሚቀድም እውቀት አለ ይለ አስተው እውቀት ሁለት ወገን ነው ይለ ከሃይማኖት የሚቀድም ምናለ ከሃይማኖት የሚቀድም ምናለ እውቀት አላለ በተፈጥሮ ይሰጥ ነው ማለት ነው። በወዘይት ወለድ ምንያ አይምሮ ከሃይማኖት የሚወለድ እውቀት ደግሞ አለ። አስተውሉ። አቅደተቀጠ ልበሱ ነበር። አንድ ሃይማኖታዊ መነጽር ነው የምንመለከተው። በኦርቶዶክሳዊ ነው የምንመለከተው። ኦርቶዶክሳዊ ህይወት አለም አለንኛ ውጅብ የሆነ አስተት የተቀላቀለበት መልስ እንጠጥ አይደለን። አስተውሉ። ኦርቶዶክሳዊ ህይወት፣ ኦርቶዶክሳዊ ነጽወት፣ ኦርቶዶክሳዊ ንጽህና ርኩሰት ያልተቀላቀለበት ሐሰት ያልተቀላቀለበት እውነት ነው ያልተቀላቀለበት ቅድስና ሞት የሌለበት እውቀት አለ። ምን አለ? ሁለት ነው እውቀት አለ። አስተው እውቀት ስንት? ሁለት ነው አለ። አንደኛው ከሃይማኖት የሚቀድም እውቀት ነው አለ። ለበባል ከምን የሚቀድም እውቀት? ከሃይማኖት የሚቀድም እውቀት ነው አለ። ሁለተኛው ደግሞ ከሃይማኖት የሚወለድ እውቀት ነው አለ። ሁሉ ወጣቱ ይጠየላል። በጀመር ከሃይማኖት የሚቀድም እውቀት አለ፣ ከሃይማኖት የሚወለድ እውቀት አለ አለ። ይሄ ግንና ምን ይላል? አይምሮ ዘይቀድማ ለሃይማኖት ውቱኬ አይምሮ ጠባያዊ፣ ከሃይማኖት የሚቀድመው እውቀት ጠባያዊ እውቀት ይባላል፣ ተፈጥሯዊ እውቀት ይባላል። ሃይማኖት ባይኖረውም ያለው ማለት ሃይማኖት የሌለ ሰው ያገባል፣ ይወልዳል፣ ይሰራል፣ ይበላል። ጥሩ እንደ ሰው ሲኖር ታያለ ሰው ያ የተፈጠረ አይምሮ ጠባይ በጥቂት ቢሆን በመጠቀሙ ነው። በትክክል ባይጠቀምም በትክክል ይጠቀማል። በዛችን ነው ይጠቀማል። ሃይማኖት የሌለ ሰው በጎ ሲያደርግ ያለጠር ለምን ያች አይምሮ ጠባይ ናት። እንደዚህ ታረ እና ከሃይማኖት የሚቀድም እውቀት አይምሮ ጠባይ አይምሮ ጠባይ ይባላል አለ። ውቱ ግን አይምሮ ጠባያዊ ይፈጥ ሰናይ እምኩይ ጠባያዊ ተፈጥሯዊ እውቀት አለ። ምንም ሳይፈልግ አለ ክፉ ከበጎ ይለያለ። አስተው ጠባያዊ እውቀት መንሰ እውቀት አደለ ያጓል ጠባያዊ እውቀት ከሃይማኖት የሚወለደው አደለ ያጓል ከሃይማኖት በፊት የሚሰጥ በተፈጥሮ የሚሰጥ እውቀት አለ ክፉን ከበጎ ይለያለ።
ክርስቲያኑ ክብር ከበጎ የሚለይ ትውልድ አለ? የተነሳ ይመስላል። ዝም ብለን ነው የሚላችን። አባቱን ተበደለ፣ እናቱን ተበደለ፣ ወንድሙን ተበደለ ተብሎ አመስሎ ክብሩን ከበጎ ለየላቸ ያለ ማለት ራሱን የሚጎዳው በራሱ ላይ ያለ። ስለዚህ ክብሩን ከበጎ ለየላቸ ያለ ማለት ይህ ተፈጥሯዊ እውቀት የሚባለው ተነስቶ ነው የሆነ ያስብላል። ምክንያቱም ራሱ ወደ ሃይማኖታዊ እውቀት ሳንጋድ ተፈጥሯዊ እውቀት በራሷ ክፉ ከበጎ ትለያለች ነው። ክፉን ከበጎ ይለያል። ይህ ምንድን ነው? ከሃይማኖት የሚቀድም እውቀት ነው። ከሃይማኖት የሚቀድም እውቀት ነው። ሃይማኖት ካለ በኋላ የሚሰጠው ደግሞ ሌላ ነው። ይገባል። ይህ በጣም ቀላል እውቀት ነው። ይገባል። በተፈጥሮ የሚሰጥ ግን ሊያገኝ ይችል ከእንስሳት ምን የሚባል ተለይተን ወደ መጠጠርቀት ለመሸጋገር ድልድይ ነው ጠባዩ እውቀት። ይሄን አለው ሰው ይሄን ያለውን ሲጠቀም ተረዶ ይሄን ያለውን ተጠቅሞ እጽዋትን አይቶ እንስሳትን አይቶ ፀሐይን አይቶ ጨረቃን አይቶ ይህ ሁሉ የፈጠረ ሰማይን የዘረ ምድርን የዘረ ይህን ሁሉ ደግሞ የሚመራ የሚያስተዳደር ድካም የሌለበት መጋቢ ይህን ሁሉ የሚጠብቅ ፈጣሪ አለ ይላል። አይኖ ጠባይ ከዛ ፈጣሪ አለ ሲል ምን መጣ? ሃይማኖት መጣይ ሃይማኖት መጣ። ከዛ ማለት ጀመር በአይኖ ጠባይ አንዱ ማለት አይኖ ጠባይ ስታል ምን ሰጣል? ሃይማኖት ይሰጠዋል ማለት ነው። ሃይማኖት ይሰጠዋል። ታዲያ አይኖ ጠባይ ለተጠቀመ ለተመራመረ ምን ይሰጠዋል? እምነት ይጨምርለታል። ከእምነት በኋላ ምን ይጨምርለታል? እምነቱ ለተጠቀመ መንፈሳዊ እውቀት ይጨመርለታል። ያለ ይሰጠዋል። በተፈጥሮ ለተሰጠ እውቀት የተገዛ ያንን በሚገባው ለተጠቀመ መንፈሳዊ እውቀት ይጨመርለታል። አመልኩ አብ ወልድ መንፈስ ቅዱስ ብሎ ሲያኑ ተብሎ ሲጠመቅ ከእግዚአብሔር ሲወለድ ደግሞ የሚሰጠው እውቀት አለ ተብሎ ይህ ተፈጥሮ ያለ ከሃይማኖት ነው የሚገኘው። ትታምን ነው ሃይማኖት ይኖረ ነው ሃይማኖት ማለት ነው። እምነት ማለት ግን ይለያያል። ሃይማኖት መጋቢያ ጠባቂያ ፈጣሪያ እግዚአብሔር አለ ብሎ ማመን ሃይማኖት ማለት ነው። ሃይማኖት ማመን ሃይማኖት አወድ መንፈስ አንድነት ሶስት ከሶስቱ አካላት ያሉ ሰውዋል ምስጢራቶች የሁሉ አምሮ ነው። ይህን ይባላል ሃይማኖት ማለት። ስለዚህ ሃይማኖት አንድ ብቻ ይሆናል ማለት ነው። ምክንያቱም ብዙ እውነት ሊኖር ስለማይችል አንድ እውነት አለ። አንድ እውነት ደግሞ ሃይማኖት። ሃይማኖት ደግሞ ዓለምን የፈጠረው ራሱ ተገልጾ የነገረ ራሱ ራሱ የገለጠው ነው። ያ እውነት ይባላል። ስለዚህ ያ እውነት ሃይማኖት ይባላል። ያ ደግሞ አንድ ይባላል። የበለን አማራጭ መንገድ የሌለበት አንድ መዳ መንገድ እሱ ይሆናል። ፍጡርና ፈጣሪ የሚገናኙበት ሰው ስጋ ብቻ አይደለም ብለናል። መንፈስ ነው፣ ልቡ መንፈስ ነው። ስለዚህ ልቡ ከእግዚአብሔር ጋር የሚገናኘው በረቂቅ መንገድ መሆን አለበት። እዚህ ለመምጣት መንገድ አስፈለገ። እሱም ስጋችን የሚራመድበት ነው። እግዚአብሔር ጋር ለመሄድ ምንራመድ ደግሞ በሃይማኖት። ሃይማኖት ደግሞ መንፈሳዊ መንገድ ነው፣ ረቂቅ መንገድ ነው። ስለዚህ ያ ረቂቁ መንገድ ደግሞ አንዱ ከእግዚአብሔር ጋር የሚገናኝበት ጥልቁ ራሱ ለኛ የገለጠው መገለጥ ነው። ያ ነው ሃይማኖት መንገድ። አንድ ነው፣ ሁለት ሶስት ሊሆን አይችልም። አስቡ። እምነት ማለት ደግሞ ለሃይማኖት የሚያስፈልግ ለእያንዳንዳችን በግላችን ውስጥ የሚኖር መቀበል እሱ ነው። እምነት ማለት ብዙ ነው። ሃይማኖት ነው አንዱ። እምነት ብዙ ነው። እዚህ ያለ ሁላችን በእምነት አድላ ነው። ሃይማኖት ግን አንድ ነው። ከሐዋርያት ጋር በሃይማኖት አንድ ነው። በእምነት ግን እንለያለን። እምነት የግል ጥንካሬ ይወስዳል። የግል ጥንካሬ እገሌ በእምነቱ ጠንካራ ልንል ይችላል። እድናል እንዲሆና እንዳረገቡ ግን እምነት እምነት የሚባለው የውስጥ ከዚያ ያለ ግንኙነት ማጠር ይሄ እምነት ይባላል። ጥልቅ የሆነ ማለት ነው። ስለዚህ አሁን ከሚያስተምሩ መምህራን የሚመጡ የሚማሩ መምህራን በእምነት አለ። ከሚማሩ ጳጳሳት የሚመጡ ምዕመናን በእምነት አለ። እምነት የውስጥ የእግዚአብሔር ግንኙነት ማጠር ማጠር ይደረግልኛል። ታምራቱ በቀለ እሱ ነው እምነት የሚባለው። ስለዚህ ሃይማኖት እምነት አስፈላጊ። እምነት የሌለበት ሃይማኖት የለም። ሳይንሱ እምነትን የካደመሆኑ ነው ትውልዱ ወደ ድነት የወሰደው። አስተው ሳይንስ ብዙ ጊዜ ማየት ማመን የሚል እንጂ ማመን ማየት የሚባል ትምህርት የለውም። እኛ የምንለው ነገር ሰማይ ነብሮ ታገኛለ። ሳይንስ ምን ይላል? ማየት
ማመን ማየት ነው። አይሞ ከሳይንስ ከማየት ነው ምትሄደው ወደ ማመን፣ ከኛ ደግሞ ከማመን ወደ ማየት ነው። አይተ አይደለም ታው አለ ነው ታው። አይሞ ተወከለ ሳታን አጥተ በሳይንስ ሳታ አጥተ አይ ስለዚህ አሁን ትውልዱ አይሞ ተፈጥሯዊ የሆነ የተበላሸ ያለው በእንደዚህ አይነት በጥሩ አስተሳሰብ የተሰለሙ ሰዎች በሚበዙት ግልጽምና ሲጠየቅ ሳይንስ መልስን ያለ ይችላል። በጣም ይገርም። ለምሳሌ ሞት እንዳለ ሳይንስ ያምላል፣ ግን አለ ሳያ ብዙ ማናያቸው ግን ምንቀበላቸው ነገሮች አይምሮ አለማወቅ ይችል ይሆናል። አለመቀበል ግን አይችልም። አልቀበልም የሚለው ነገር ይሄ ነው። ማይሮ አላውቀም የሚለው ነገር ግን አለ። ያላወቅነውን መቀበል ደግሞ እንችላለን። አይምሮ የተሰራው የማያውቀውን የሚቀበል መሆኑ እንጂ የሚያምን የሚቀበል መሆኑ ትቶ በማወቅ ላይ በማየት ላይ ብቻ የተመሰረተ ሆኖ የተሰራ አለ አይምሮ። ስለዚህ ተመቋሚ አይምሯችን የሚቀበል ነው። አላምንም አይልም፣ አልቀበልም አይልም አይልም። ሌሎች የሰሩትን እኮ እየሰራ ነው። ተቀብለን ግን አናውቀው። አይ ሳናውቀው እንኖራለን ነው፣ ሳናውቀው እንቀበላለን ነው። ብዙዎች የሚያውቋቸው እኛ ማናውቃችን የተቀበልናት በጣም ናቸው። ጨለማ ውስጥ ያለ ሰው በርቀት ብርሃን ወደ እሱ ታለ ክርስቲያን
ውጭ ላይ ሲቀመጥ ፀሐይ ሲያጠራቅም ሁሉ ማታ ያባላል አሉ። ይከለሳል። ከልግነቱ የተነሳ ከእግዚአብሔር ይገናኛል። በዚህ ሰዓት ምንም መጽሐፍ ሳያገላበት አዋቂ ወደ መሆን ሳይቀር ያለ መጽሐፍ ሳይገላበት አዋቂ ወደ መሆን ደግ ወደ መሆን ተምረው የማይወጡ ሳይማር ይመጡማለ። ለምን መንፈሳዊ እውቀት ተገለጸለት ይባላል። መንፈሳዊ እውቀት የሚባል ከሃይማኖት ውጤ ከባበላችን ውጤ እሱ ነው ሳይቀ አሁን ተነስቶ ነው ለዛ ተወድሰቶቱ ይበዛል። ለዛ በሁሉ ምንም ማለት ነው ኢየሱስ ሲኛ ባት ደግሞ እንዴ ወጣከ ስናይ ብሮ ሳይተስ ለአብ ይፈናል ወታጣው ወጣ መጻይቱ ማወቅ መጻይቱ ማወቅ ሁለት ወገን ሁለት ወገን አንዱ ውጫዊ አንዱ ውስጣዊ ይላል። ውጫዊ ውስጣዊ ባት ከገለጠው ታሚከ ውጫዊ ሰው ሰውኛ ውጫዊ አጣው ሰጥ ሰጣዊ ውጫዊ ውቀት ሰው ሰው ይቀራል። ከሰው የሚገኘው ተለቅቶ የሚማረስ ትምህርት ነው። ከሰው የሚገኘዋል ሰው የሚያስተምረው ከዛ ትኖር ሰው ማለት ትጠሪ ማለምን ተማሪ ደግሞ እሱ አኩ ተሩ ነው የሚማረው። ይህ ውቀት ይቀስማል። ይህ ውጫዊ ውቀት ነው። ውሳጣዊ ሰብ ሰብ የተነሳሪ ነው። ትጠሪ ማለምን ዘለተዋል ውስጣዊ የሚባለው እውቀት መንፈሳዊ የሚባለው እውቀት ደግሞ አለ ከመንግስት ዘር ትገኘዋል። ሰው የደግ ከመሆኑ የተነሳ እውቀት ይሰጠዋል። መንፈሳዊ እውቀት ይጨመርለታል። ደግ ሲሆን ነው። ለምሳሌ ማገዘግር ምራፍ አባበት ላይ ቅዱስ ጴጥሮስ አንዴ ያው እግዚአብሔር ሲል ምናለ የስጋኔ ደማ ስለመል አልገለጠልህም አለ። ታዲያ ሰማያዊ አባቴ ይመስል ሰማያዊ አባቴ ይ ሰው ደግሞ እዛ ችግር ነው ክርስቶስ ጠይቆ ሌሎቹ ነገሮች ሰምቶ እስኪመለስ ድረስ ቅዱስ ጴጥሮስ ሙሉ ከአብ ያደረገ ሰማይ አባቴ የገለጠ መጠቀም መብረቅ ልጅ ሊታንቆን ያህል ጊዜ ሳይገልበት እዛ ሁ ለ ተገለጠ ይባል መንፈሳዊ እውቀት ተባለ። ስለዚህ አይኖ ጠባይ ለተጠቀመ ሰው ምን ይጨመርለታል? ወደ ምን ይጨመርለታል አላችሁ ነው ብቻ አላችሁ ናት የሰማችሁ ነው። እሺ አይኖ ጠባይ ለተጠቀመ ምን ይሰጠዋል? መንፈሳዊ እውቀት። አይኖ ጠባይ ምንድን ነው አልኳችሁ? በተፈጥሮ ውስጥ ይህ አማኝ ሊኖረው ይችላል። በቃ ለድግ ክፉን ከበጎ ለያ ኑሮ የሚያስብ በቃ አማኝ እኮ አለ። ስለዚህ አማኝ ያችን ነገሮ እየተጠቀመ ነው ማለት እሱን ከተጠቀሙ በኋላ የሚጨመርለት ደግሞ ምን ይባላል? መንፈሳዊ ይባላል። መንፈሳዊ ማለት ግን ከምድራዊ ክሬደ በዚህ አለም የሚኖር ምላቸው አዋቂዎች ናቸው ከምለው ጋር አይነሳሳ በጣም ገር አልፎ ነው ሄደው ህዝብ ኢትዮጵያውያን የቀደሙ አባቶቻችን መንፈሳዊ እውቀት ስለነበራቸው አገራቸውን የሚኖርበት ጥበብ አላቸው። ከሌላ ሀገር ሳይኖር ልጆ መንፈሳዊ እውቀትን በዓለም ካለ አርዮተ ዓለም ሳይገናኙ ራሳቸውን የሚችል የሚመሩበት ፖለቲካ ነበራቸው። ያዛል መሪነት ስርዓትን ከሰማይ ስርዓት ጋር አገናኝተው አገሪቱን ይመሩ ነበር። መንፈሳዊ እውቀት ስለነበራቸው መንፈሳዊ እውቀት ለስጋዊ እውቀት ትልቁ ድል መንሻ ያንንም ደግሞ የሚያሽ እንጂ የሚሸጠጥ አለ ይሸጣል። መሰረት አስተው ሲኖር ሰው በንግዱ ቦታ በትዳሩ ቢሆን የጸና አሁን እስኪ ትዳር ስትመለከት እንዴት ነው? የሆነ ክርስቲያን ትዳር ልታይ ገና ካልላ ደግሞ ወጥንቶ ከወጣ ሞትኩልሽ ሞትኩልሽ ይባላልና ከዛ በኋላ ሙት ሙጪ የሚባላለ በጣም የወረደ አስተሳሰብ የተጨማለቀ ትዳር ይሆናል። እሱም እሱ ያለ እሱ አካል እሱ ከሚስቱ የሆነ ድምፅ ከሰማ ስልኳ ላይ ሆነ ይመጣታል። እሷ ጊዜ ግልጽ ከሰማት በአታ ነው እኔ አታ ምንም ነገር ነው። መንፈሳዊ እውቀት ለቡድ የምስቡ ቅዱለት አጣ እምነቱ ጣፋ እምነገሌ ደግሞ ሳይቀር መንፈሳዊ እውቀት በሌለበት ደግሞ ትዳር የለም። መንፈሳዊ እውቀት በሌለበት ደግሞ መልካም ስለኛ የለም። መንፈሳዊ
መንፈሳዊ እውቀት በሌለበት አገር መግባት የለም። መንፈሳዊ እውቀት በሌለበት መንፈሳዊ ክህነት ገንዘብ ማድረግ አይቻልም። ክህነት ይዞ መጨማለቅ ከሚመጣ መጨማለቅ ለምንኩስና በሶ ምንኩስና እንደ ቀላል ነገር የሚቆጡ አካላት ሊመጡ ሰው ዝም ብሎ ታዲያ ይሰራል። ሰው ዝም ብሎ ሉተር እየተከተለ ይሰራል።
I don't know.
ማለት ነው። አጋንንት መገሰጽ ግን ብቃት ሰማይ ሰማችሁ ያንደበት መስልን ሁሉ ይነዳችሁ ይሆናችሁ ተጨንቀው ወንጀል ስለነገር ቀን ተውለ ትላለች ሰማችሁ ቀን ተውለ አጋንንት የሚያስለመድ ብቃላ ከቻልኩ እና አባባ ሚስል ብቃላ ከቻልኩ እና ወደ አረጋዊ ብቃላ አረጅን እና ወደ ብዙ ብቃላ አንችልም ፓስፖርት ያዘለን ፍራስ ካለ ፓስፖርት ያዘለን ባላካለ ነው ነገር አለው ያን ማስተር ነው ለዚህ ካንፋ ባለዚህ አንተ ነው ያለው ማስተር ነው ያለው ለዚህ ማስተር ነው ማለት ነው ተንጋ ነው ለምን ነው ማለት ነው ለበለ ባላካ እዚህ ምን ያለው አንተ አንተ ያው ያለው ብራዘር ሲራጅ ዝም ብለህ አለ እ ዝም ብለህ
ተሪልም አይችልም። ትልቅ ወዳጆች እምነት ከልባ የሚያስፈልገውን ሁሌ እየተጠጠት ልኖር ይገባል። እንደ ክርስትና ኖሮ የቻልኳ አይደለም በሚል ደረትን በመጥቃት ቤተክርስቲያን ስንመጣም የግል ሕይወታችን በማሰብ ሊሆን ይገባል። ስለዚህ ትዳሩ የተቀደሰ የስራ መስካት ሁሉ የተቀደሰ ሁሉ እንዲቀጥል እምነት ምግባር ያስፈልጋል። ይህ በሌለበት ደግሞ ሃይማኖት የሌለ ይሆናል ማለት ነው። ተወዳለ ስለዚህ ላሌው ሰምታል ይጨመርለታል። የሌለው ደግሞ ያው ያለ ይወሰድበታል ማለት አለ የሚላ እምነት ሳልቀፍ ወሰድና ካል ይሆናል። እዚህ በምግባር መጠንከር ያስፈልጋል። አሁን በጣም ምግባር ለሩቃ እንደሰማይ ቅስሙካይ ክርስትና በገጠባ ጠባይ ማለቱ ከዚህ ጋር ባለው ታሪክና የማጭበርበር ህይወት ብንጣ ብትየሆን ህይወት ተው ሁለኛ የሆነ ህይወት መንገዱ በጣም በርየው ነው ወጣቱ ምክንያት ነበር። ወጣት ካልጨፋ ወጣት ካልዘማት ወጥም ይዋይነት ያሳፉ መጥተዋል። ራሳችንን አናገስ የቅድስና እንድንበቃ ደግሞ እግዚአብሔር ያግዘን።